የሚታወቀው በኖርዲክ ሀገራት ዛሬ ጁን 4 2016 በተደረገው የአርበኞች ግንቦት 7 የገቢ ማሰባሰቢያና ውይይት ላይ ተገኝታችኋል። በተጨማሪም ደግሞ የኢትዮ ኖርዌይ ቲቪ ቃለ መጠይቅ እንድናደርጋላችሁ ስለፈቀዳችሁልን አመሰግናለሁ በተመልካቾቼ ስም። በመጀመሪያ ለተመልካቾቻችን ራሳችሁን ብታስተዋውቁ ከየት እንደመጣችሁ የሥራ ድርሻችሁ ምን እንደሆነ። ኦኬ አመሰግናለሁ። እኔም ዘለሌ ጸጋትላሴ ይባላለሁ። የመጣሁት ከሲዲን ነው። ሲዲን አርበኞች ግንቦት 7 ስራ አስፈጻሚ ሰብሳቢ ነኝ። እኔ ኢየሩሳሌም ይባላለሁ። የመጣሁት ከስዊድን ነው። በግንቦት 7 አባል ነኝ። አርበኞች ግንቦት 7 አባል ነኝ። እሺ አመሰግናለሁ። የዛሬውን ዝግጅት እንዴት አያችሁት? እናንተስ ወደዚህ ስትመጡ አገባባችሁ ሞቅ ያለና ደመቅ ያለ ነበርና ምን አይነት እንቅስቃሴ አድርጋችሁ ነበር? ወደዚህ ስንመጣ እንግዲህ እንዳየሽው በጣም ደመቅ ያለ በደመቅ ባለ ሁኔታ ነው የመጣ ነው። ከዛ በፊት ግን ከዚህ ከኖርዲክ ሀገራቶች ጋራ የጋራ ግብረ ኃይል ፈጥረን ስለዚህ ዝግጅት የተለያዩ ስራዎችን ስሰራ ነበር የቆየ ነው። በዛ መሰረት ጥሩ ስራ ሰርተናል። ስንመጣ በግሩፕ አንድ ላይ ነው የመጣ ነው። ከመነሻው ጀምሮ በጣም ደስ የሚል ነገር ነበር። አባላቶች ደጋፊዎቻችንም አብረዋል ነው በአቶቡስ ውስጥ ጀምረው እየጨፈሩ ነው የመጡት። እዚህም አካባቢ እንደምታዩ የጨፈሩ ነበር። እኔ የገረመኝ የሚጨፍሩ ሰዎች ውስጥ በቃ አይደለም መጨፈር እንደው ቃል ድምጻቸው የማይሰማ ሰዎች ነበሩና ዝም ብዬ አስብ ነበር ለምንድን ነው እንደዚህ አይነት ነገር ተለውጠው በጣም ይጨፍሩ ነበር። የሀገር ቀስቃሽ የሆነ ነገር አዎ። እና ኢምፕሊኬሽኑ ወይም ለእኔ ያየሁት ከሰዎቹ ላይ የሆነ ነገር ሲፈልጉ ቆይተው ወደዛ ወደሚፈልጉበት ቦታ ይሄዱ እና በመጨረሻ ላይም ደግሞ የሚፈልጉትን ነገር አግኝተው አሴት ውስጥ ገብተው የሚፈነጥዙ እንደዛ አድርጌ ነበር ያየሁት። እና የቆየ ችግር አለብን፣ መሪ የለንም። የኢትዮጵያ ሕዝብ መሪ እየፈለገ ነበር። እኛም የኢትዮጵያ ሕዝብ አካል ነን እና መሪያቸውን ስላገኙ እንደዛ እየፈነጠዙ እንደዛ እየተደሰቱ አድርጌ ነው የወሰድኩት። እና ከመጀመሪያ ጀምሮ በጣም ቀስቃሽ የሆነ ነገር እየተጨፈረ ነው የመጣው። ያው ዞሮ ዞሮ አላማው ንቅናቄውን ድጋፊ ማድረግ ስለሆነ እንግዲህ ለሀገራችንም ለንቅናቄያችንም የሚጠቅም አንድ መሪ ስላገኙ እንደዛ አይነት ነገር እያደረጉ የመጡ ነው የመሰለኝ። እና በጣም በደስታ ነበር የመጣ ነው። በአንቺ በኩል እንዴት አየሽ? በጣም ይገርማል። ስዊድን ላይ ሰፋፊ እንቅስቃሴዎች አሉ። በኢትዮጵያ ኮሚኒቲ ሌላ እንቅስቃሴ አለ፣ በኢሳት ሌላ እንቅስቃሴ አለ። ይሄ እንግዲህ ሌላ ነው። አሁን የአርበኞች ግንቦት 7 እና ተደጋጋሚ የተለያዩ የኮሚኒቲ እና የማህበረሰቦች የተለያዩ እንቅስቃሴዎች እንኳን እያሉ ይሄንንም በወስዶ ለመሳተፍ ያሳዩት የስቶክሆልም እና የስዊድን ነዋሪዎች ያሳዩት ተነሳሽነት በጣም የሚገርም ነው። በእኔ በኩል ሌላው የገረመኝ ነገር ደግሞ ጊዜያቸውን አጣበው የእረፍት ቀናቸው ነው፣ ተመልሰው ወደ ስራ የሚገቡበት ሰኞ ነው እና ርቀት እንኳን ሳይገድባቸው በግል እንኳን መኪና መምጣት የሚችሉ ሰዎች ከቡድኑ ጋር አብረው ለመሄድ ያሳዩት ፍቅር በጣም የሚገርም ነው። በቃ ሙሉ ለሙሉ እዚህ ላይ መጥቶ ፕሮፌሰሩንና አብረው የሚመጡ እንግዶችንም እዚህም ላይ ያሉ ኖሩ ያሉ የትግል ጓዶችንም አብሮ ለማግኘት የነበረው ጉጉት በጣም ነው ደስ የሚለው። በግል ምግብ ተቋጥሮ አገልግሉ በጣም ደስ ነው። መንገድ ላይ ቆመን እንጀራ በልተን አገልግል ተፈቱ እና ይሄ ሁሉ የሆነው በራስ ተነሳሽነት ነው። ማን ይሄን አርግ ይሄን አታርግ ያለ የለም። እና በአጠቃላይ ወደዚህ ስብሰባ ከመምጣታችን በፊት የአርበኞች ግንቦት 7 ምክር ቤት ሪፎርሜሽን ነበረ። አዲስ አመራር ተመራርጦ ግምገማዎች ተካሂደው ነው ከዛ ማግስት መሆኑ ለኛ ትልቅ የተሐድሶ መንፈስ ነው ያለው። እና አሁን የመረጥናቸው ሊደሮቻችን ይህንን ሞብላይዝ ከማድረግ ጀምሮ ቀጣይ ስራዎች ላይ ሰፊ ነገር መስራት እንደሚችሉ ለእኔ አስተምሮኛል። እና በጣም ልዩ ትርጉም ነው ያለው። እዚህ ስንመጣ የነበረውን መንፈስ ደግሞ እናንተ እዚህ ያሉትም የተቀበሉን ሁኔታ ያየነው እዚህ ያየነው ከመጣን በኋላ እኛ ይዘን ከመጣ ነው ሌላ፣ እዚህ ደግሞ የወሰድነው ነገር አለ የተማርነው።
እና በአጠቃላይ ልንደግፍ ብቻ ሳይሆን የመጣነው ልንማርም ስለሆነ እኔ ከስዊድኖች ጋር አንድ ላይ አውርተናል በጣም ሁሉም ደስተኛ ነው በቀጣይ ነው ከኖርዌይ ጋር ምን ለመስራት አስባችኋል ምን አይነት ግንኙነት ፈጥራችሁ አብራችሁ ለመስራት አስባችኋል ከኖርዌይ ጋር ብቻ ሳይሆን አሁን በቅርብ የጀመርነው ኖርዲክ ሀገራት የሚባሉ ናቸው ዴንማርኮች አሉ ፊንላንድ አለ አብረን የጀመርነው ነገር አለ ይሄ አንዱ ነው ከዛ ጋር ተያያዥ የሆኑ ነገሮችን እንሰራለን ብለን ኦሬ ጀምረናል እንደዚህ አይነት ነገሮች ብቻም አይደለም ሁሉም ከተሞች ወይም ሁሉም ሀገሮች በየራሳቸው የሚሰሩ ስራ እንዳለ ሆኖ በጋራ ደግሞ በማስተባበር አሁን እየተደረገ ያለው የትግል እንቅስቃሴ ጥሩ ደጀን ልንሆን የምንችልበት ነገር እያመቻቸን ያለ ነው እንግዲህ በቀጣይ የሚታይ ይሆናል ኢየሩሳሌም ኢትዮጵያ ውስጥ ያለሽ ከገዢው ፓርቲ ጋር አብረሽ ተሰሪ ነበር አሁን እንዴት ነው ነጻነት ይስማሻል ወይስ ይስማሽ ነገር ከባድ ጥያቄ ያው ቀላል አይደለም ተጽዕኖቹ ግን ትልቁ ነገር ሀገሬ ላይ እንዳልኖር ያደረገኝ አብሬ እንዳልኖር ከነሱ ጋር እንዳልቀጠል ያደረገኝ በተደጋጋሚ የተለያዩ ኢንተርቪውዎች ላይ ገልጫለሁ የህሊና ጉዳይ ነው ነጻነት የምፈልገው ነው ስለዚህ ተጽዕኖዎች ቢኖሩም ባንድም በሌላም እነዛን ተጽዕኖዎች ግን ሁልጊዜም እየሰበሩ ማለፍ የግድ ነው ስለዚህ ያመንኩበትን ድርጅት ተቀላቅዬ በዙሪያ ካሉ ሰዎች ጋር ነጻ ሆኜ ነው እየሰራ ያለሁት አሁን ስቶክሆልም ላይ የሚገኝ ቴሌቪዥን ላይ ሰራለሁኝ ኢሳት ድጋፍ ማህበር ላይ ሰራለሁኝ የተለያዩ ፕሮጀክቱንም ባለፈው ኢንተርቪው ላይ ገለጽኩት በተለይ ከሴቶች ጋር ተያይዞ የመስራት ጅምሮች ላይ ነኝና ሰፊ ስራዎችን ቀድሞኝ ወደ ትግል ከገቡ ሰዎች ጋር ሰራለሁ ስለዚህ ነጻነቴን ማንም ሊገድበው አይችልም እንደውም ወደ ተሻለ ከፍታ ላይ ነው ተገፍቼ ወጣሁት ብዬ ነው ማስበው ምናልባት ለተመልካቾቻችን ምን ላይ ተሰሪ እንደነበረ ልትገልጪልን ትችያለሽ አዎ ያው ኢሳትም ላይ እዚህም ቴሌቪዥን ላይ ባለፈው ተናግሬያለሁ የአዲስ አበባ ሴቶችና ህጻናት ወጣቶች ጉዳይ ቢሮ አዲስ አበባ አስተዳደር ላይ አማካሪ ነኝ በኢሃዲግ ድርጅት ቢሮ ደግሞ የአዲስ አበባ ኢሃዲግ ሴቶች ሊግ ምክትል ሊቀመንበር ነኝ ነበርኩት ከዛ ውጪ ግራጁዌት አረኩበት በጋዜጠኝነት ነው ስራ ስጀምር ወደ መንግስት ስቀላቀል ጋዜጠኛ ነው ሆኜ የሰራሁት ከዛ ነው ወደ ሃይ ፖዚሽን የመጣሁት ማለት ነው እዛ ላይ ነው ስሰራ የነበረው ከዛ ነው እንግዲህ ክጅ የወጣሁት ማለት ነው የፈርዖንን ቤት ነው ያው የፈርዖን ቤት ማለት የእስራኤላውያንን ታሪክ ያነበቡ ሃይማኖት መስበኪያ አይደለም ግን መጽሐፍ ቅዱስን የሚያውቁ የፈርዖን እስራኤላውያንን በባርነት ይገዛ ነበር እኛ የራሳችን መሬት ላይ የራሳችን ህዝብ ላይ የራሳችን መንግስት ላይ ሆነን አስጨንቆ የሚገዛ ስርዓት ነው ያለው እና ያ ስርዓት ኢትዮጵያ እናት ሀገሬ ላይ ነው ተቀጥሬ የመስራት የመናገር ሐሳቤን የመግለጽ መብቱ ይያለኝ ግን በቅጥረኛ እናት ጡት ነው ፈርዖን የራሱን ሙሴን ወደ ባህር አስጥለው ሲያሳድጉት እናቱ ራሱን አተደብቀ ሄደ የጡት እናት የሆነችው እንደገና በብር እየተከፈላት ማለት ነው ለምን መብቱ ተነፍጓል እና ዩኒቨርሲቲ ገብተን ወደ ስራ ዓለም ስንገባ ነው እንግዲኛ የድርጅት አባል ምን ተብሎ ሁሉም ሲስተም ውስጥ የሚገባው እና ያንን የነጻነት መብቴን በፈርዖን ሲስተም ነው አሁን ኢሃዲግ የብዙዎችን መብት አንቆ በጥቅም ስራ ታገኛለህ መሆን አለብህ አባል እንደዚህ አይነት እንቅስቃሴ ስለማባ አባል የመጀመሪያው ክራይቴሪያ ነው ስለዚህ የፈርዖን ሲስተም ነው ሙሴ ቢፈልግ በፈርዖን ቤት ልጅ ተብሎ ያድግ ነበር አይደለ ግን እንቢ አለና ስደትን መረጠ እረኛ ሆነ መጨረሻ ተመልሶ ደግሞ ህዝቡን ለማውጣት ነው የመጣው ህዝቤ ነው አለ የንግስናውን ወንበር እንቢ ነው ያለው እንደዛ ነኝ ማለት እሺ በምን መልኩ ነው ታዲያ አንቺ የጎላ ተሳትፎ ማድረግ የምትቻውን ጥሩ ምሳሌ ነው የሰጠሽው ሙሴ ከነበረበት ወደዚህ ወጣ አንቺም ከነበርሽበት እስራት አሁን ነጻነት ይስማኛል ብለሻል ነጻነት ላይ ነሽ በምን መልኩ ነው የጎላ ተሳትፎ ማድረግ የምትፈልጊው አንቺ ብዙ ነው ሰባዊ መብት በኢትዮጵያ ደረጃ ተከፍተኛ ጥያቄ አለው እና ሰባዊ መብቶች ላይ ለመታገል ስፈልግ በቀጣይም በተለይ ደግሞ የሴቶች ጉዳይ ለኔ በጣም ነጥሮ ይወጣ
تلك عند ما أكل ينقص قاسي ما أكل نوجن سبعوي مبتن بتلكو أقول شيء مسرات فلق قالهم كي ديمقراطية سرات جنباتا لزان وده زيد رجس مكلا قلاس فلقين سو بتشون ديمقراطية لجنا بايشلهم تلك قدام ممنجست يجوا ممنجست على الرجوع يتوب يعني عندهنو عنده تقلو ما درجنا سلازي يعني مسبر يمتشلو بعند رجس متاقفنا بوقتو يمرد كتنا يتكلم قال كتار بينشكم بس هذا تلك تصفالين زيد رجت لي ليونتن بمعتبر يتوب عند النتن يمسابك بتككلنيا مجبابات لا يتوب عينتن مسارت يجنب على الرجت سلازينا وهين رجت يتكلم قال كت بزيوست أنينا وست إيش أوهينا برون على ما مقتلا كينفرسيتي وتشي سرا عالم لا يا مستعمتنا قريكو يتوب ከዛ በኋላ ግን ሳስበው እንደዚህ ሆኜ መቀጠል የለብኝም ማርጀትም የለብኝም ሁሉም ሊቀር ይችላል ግን የውስጤ ያለውን ጩኸት ማስቀጠል ፈልጋለሁ ስለዚህ እሰራለሁኝ በዚህ ዙሪያ ላይ የዲሞክራሲ ስርዓት ግንባታንና የሰባዊ መብትን በተለይ ዲያስፖራ የዲያስፖራውን አቅም በመጠቀም ያው እዚህ ስላለው ማለት ነው ግን እንደ ሙሴ ደግሞ ተመልሶ መሄድም ህዝቤን ልቀቅ ማለትም ይቀጥላል ማለት ነው በጣም ደስ ይላል ምኞት ሺት ሳካን ዲዮን እኔም ከልብ እመኛለሁ ካለን ጊዜ አንጻር እንጂ ብዙ ብንወያይ ደስ ይለኝ ነበር እንደው ለመጨመር ያህል ምናልባት ለመጨረሻ ኢየሩስ ለብዙዎች ምሳሌ ተሆናለች ብዬ አስባለሁ እኔ ይሄኛው ታዛ አሁን ያለንበት ያለችበት ያርበኞች ግንቦት ሰባት መሰባሰቢያ ሰዎች ስለጸነታቸው ክብር የሚሰጡ ሰዎች የሚሰባሰቡበት ቤት ስለዚህ እሷ መገለጸችው አይነት ነገር የባርነትን ቀንበር ሰብረው ነው ሰዎች ወደዚህ መጡና እዚህ ከመጡ በኋላ ደግሞ ሁሉ ራይታቸውን ኤክሰርሳይዝ ያደርጋሉ በነጻነት ስለዚህ እሷ ለብዙዎች ምሳሌ ትሆናለች ብዬ አስባለሁ ሌሎችም እንደዚህ ይሄን መፈር መከተል መቻል አለባቸው ሁሉ ጊዜ በውሸት ውስጥ መቆየት የሰው ልጅ የህሊና ባርነት ነው ከህሊና ነጻ መሆን መቻል ገላ ጥያቄ ነጻ መውጣት መቻል አለባትና ምናልባት ሌሎችም ሰዎች እንደዚህ አይነት ነገር ካለባቸው አሁን እሷ እንዳለችው ወደዚህ ሲመጣ የሚገኘው ነጻነት ሼር ማድረግ ያለባቸው ይመስለኛል እና ጥሩ ነች አሁን ከገባች በኋላ ከእኛ ጋር ከተቀላቀለች በኋላ ብዙ አስተማሪ ነገሮችን እየሰራች ነው ያለችው ኦልሞስት የነበረችበት ነገር እየቆጫት እንደሆነ ምን እየገለጸችልን ያለችውና ወደፊትም ብዙ ነገር ከሷ አንጠብቃለን ሌሎችም እንደዚህ እሷን ተከትለው ይመጣሉ ለማስባለን እኔ ጥሩ አሪያ ነች ለሌሎች ብዬ ነው ማስበው አዎ በጣም በሴትነቷ ደግሞ ይሄን ወሰን አዚ ላይ በመድረሷ እኔም ደስተኛ ነኝ የበለጠ ደግሞ ብዙ ነገር ሰርታ እንደምናያት እርግጠኛ ነኝ ስለነበረን ጊዜ በጣም